ሰላም ውድ የማዕዶት ኢለርኒንግ ተከታታዮች እንደምን ቆያችሁ እንደምን ከረማችሁ ይህ ከማዕዶት ኢለርኒንግ የሚሰጠው የአካውንቲንግ ቱቶሪያል ነው ዛሬ እንደተለመደው የጀመርናቸው ጥያቄዎች አሉ ወደነሱ ወደ መጨረሱ እንሄዳለን አራተኛው ቻፕተር ፋይናንሻል ማኔጅመንት 1 ላይ ሪስክ ኤንድ ሪተርን የሚባል ቻፕተር አለ ስለሱ የተወሰኑ ሊያስረዱልኝ የሚችሉ ብዬ ያሰብኳቸውን ጥያቄዎች ይዤላችሁ መጥቻለሁ I hope you will benefit a lot okay from this video lecture ታተርፉበታላችሁ ብዬ ተስፋ አደርጋለሁ ተጠቀሙበታላችሁ right so risk and return የሚባል ቻፕተሩን አለ እሱን ቻፕተር ነው ማሳያችሁ ዛሬ ስለዚህ አብራችሁን ቆዩ ወደ ጥያቄዎቹ መስራትን እንጀምር ለዚህ YouTube ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትዘነጉ ኮሜንት ላይክ ሼር አብዝቶ ይጠቅመኛልና እባካችሁ እሱንም ማድረጋችሁ እንዳትዘነጉ ሼር አድርጉ ጥሩ ነገሩን ለሰዎች በመንገር ለጓደኞቻችሁ አድርሱ ሼር በማድረግ ድጋፍ ማድረግ በምትፈልጉ ከሆነ ያላችሁን ያቅማችሁን እንድታደርጉ ጋብዛችኋለሁ ከዛው እጪ በነፃ የሚሰጥ የአካውንቲንግ ቪዲዮ ሌክቸር ነውና ያን እንድታደርጉ አሳስባለሁ ወደ ቪዲዮን እንገባለን which of the statement below is true የትኛው አረፍተ ነገር ነው እውነት የሆነው A investor wants to maximize return and maximize risk B investor wants to maximize return and minimize risk C investor wants to minimize return and maximize risk እዚህ ጋር ለማየት የሚያስፈልገው ነገር ተማሪዎች የሪስክ ኤንድ ሪተርን ትሬድ ኦፍ ነው እንደምታዩት የሪስክ ኤንድ ሪተርን ትሬድ ኦፍ ነው as a rational investor individual prefer የሚያደርጉት ምንድነው individual always prefers as a rational investor invest በሚያደርጉት ኢንቨስትመንት አማራጭ ላይ ምን ማድረግ ኢንቨስት በሚያደርጉት ነገር ላይ ምን አለ ሁለት ነገሮች አሉ አንደኛው ማሰብ ያለባችሁ ምን የሚባል ነገር አለ ሪተርን የሚባል አለ ሁለተኛው ነገር ደግሞ ሪስክ ብለን የምንጠራው ነገር አለ ሁለቱን ነገሮች አሶሺየት ማድረግ ያስፈልገናል as a rational investor ሁሉ ጊዜ we are working to maximize our return our benefit okay ስለዚህ ሪተርናችንን ማክሲማይዝ ለማድረግ እንችላለን በተቻለ መጠን ደግሞ ይሄንን ሪተርን ዲዛየር የምናደርገው ይሄንን ሪተርን ለማግኘት የምንፈልገው ደግሞ ሚኒማይዝ በማድረግ ነው ግን ሪስክ ኤንድ ሪተርን ትሬድ ኦፍ እንደዛ አይደለም የሚለው if you are willing to take more risk if you are willing to take more risk then you will be rewarded with more return የሚለው ነገር ግን እዚህ ጋር ትክክለኛው አረፍተ ነገር ከዚህ ጥያቄ አቋያ ስናይ ግን ሰዎች ኢንዲቪጁዋል ኢንቨስተር ራሽናሊ ቲንክ የሚያደርጉ ሰዎች ምን የሚያደርጉት ሪተርናቸው ማክሲማይዝ በማድረግ ሪስኩ ሚኒማይዝ ማድረግ ነው ሪተርኑን ማክሲማይዝ ሪስኩን ሚኒማይዝ ስለዚህ ለዚህ ጥያቄ መልስ የሚሆነው ኢንቨስተሮች ምን እንደሚያደርጉት ሪተርናቸው ማክሲማይዝ ኤንድ ሪስካቸው ምን እንደሚያደርጉት ሚኒማይዝ ነው የሚያደርጉት ስለዚህ የአንደኛው ጥያቄ መልስ ቢ ይሆናል ግን ነገር ግን ትምርቱ የሚለው ምንድነው ሰዎች ብዙ ሪተርን ያገኙ ዘንድ ሪስክን ምን ማድረግ አለባቸው በዛ ያለ ሪስክ መውሰድ አለባቸው ነው የሚለው ስለዚህ ኢንዲቪጁዋልስ ሪስካቸው በበዛ ቁጥር ነው ሪተርኑ የሚጨምረው ይላል ለምሳሌ ኢንቨስት የምታደርጉት በእነኚህ ከሆነ ለምሳሌ በቦንድ በፕሪፈርድ ስቶክ እና በኮመን ስቶክ ላይ በመንመለከትበት ሰዓት ከግራ ወደ ቀኝ ስንቀጥል ስንሄድ ምን እየጨመረ ይሄዳል ሰዎች ሪስክ እየጨመረ ይሄዳል ስለዚህ ቦንድ የሚባለው አንጻራዊ በሆነ መንገድ ሪስክ የለውም ማለት ሪስክ የለውም ስላችሁ ቅድሚያ ተከፋይ ስለሆኑ ያን ያክል ሪስክ ይኖርብናል ብለው አያስቡ preferred stockም እንደዛው common stock ግን የመጨረሻ ተከፋዮች ናቸው upon liquidation of the firm አይደለ ስለዚህ ከግራ ወደ ቀኝ በመንሄድበት ሰዓት risk probability of risk ምን ያደርጋል እየጨመረ ይላል በተጨማሪም በተያያዥነትም ከግራ ወደ ቀኝ በመንሄድበት ሰዓት ሪተርኑ ምን ያደርጋል እየጨመረ ይሄዳል ሪተርኑ አብሮ ነው የሚጨምረው ስለዚህ ሁሉ ጊዜ በፋይናንስ ሪስክ በጨመረ ቁጥር ሪተርን አብሮ ይጨምራል ስለዚህ አንድ ኢንቨስተር ራሽን በቃ ጥሩ የሚባል ገቢ የሚፈልግ ከሆነ ሪስኩንም እንትን ማለት አይገባውም ስለዚህ አዳዲስ ቬንቸሮች አዳዲስ የሆኑ ስራዎች አዳዲስ የሆኑ ቢዝነሶች አዳዲስ ካውንተር ስክሬም ያልተነካባቸው ቢዝነሶች ለመስራት ደፍሮ የሚገቡ ድርጅቶች ለምሳሌ ሰው የሚፈራቸው ቢዝነሶች የሚገቡ ሰዎች በጣም ሀብታም ይሆናል በአጭር ጊዜ ውስጥ ማለት ሪስክ በጨመረ ቁጥር ሪተርኑ ስለሚጨምር ማለት ነው ግን እንዲህ ሰዎች ግን በባህሪያቸው የሚፈልጉት ምንድነው ጥቅማቸውን ከፍ ማድረግ ሪስኩን ደግሞ ስጋቱን ደግሞ ምን ማድረግ ነው መቀነስ ይሆናል ያንን ነገር የሚያሳይ ነው answer is B Janet bought a share of stock ATV hilal 47 ብር 50 that paid a dividend of 72 ሳንቲም and sold 1 year later
at 51 ብር ከ38 ሳንቲም ስለዚህ ጋር what was her dollar profit loss and holding period return ነው የሚለው ይሄንን ለማግኘት ምን ማድረግ ያስፈልገናል ስራ መስራት ያስፈልገናል ኦኬ So እዚህ ጋር ሁለት ጥያቄ የተጠየቅነው አንደኛው holding period return የሚባላል ኦኬ holding period return ያንን holding period ከመስራታችን በፊት ግን መጀመሪያ እዚህ ጋር given የሆኑትን ማውጣት ያስፈልገናል ምን አለን end price አለን ከአንድ አመት በኋላ 51 ብር ከ38 ሸጦታል which is a capital gain ብለን የምንጠራው ሁሉ ጊዜ አክሲዮን ላይ ሁለት አይነት ጥቅሞችን ሁለት አይነት ሪተርኖችን እናገኛለን አንደኛው ዲቪደንድ ተብሎ ሲጠራ ሁለተኛው ደግሞ ምን ተብሎ ይጠራል ካፒታል ጌን ይባላል ካፒታል ጌን እዚህ ጋር አለን ምክንያቱም የገዛነው 47 ብር ከ50 ነው ነገር ግን የሸጥነው 51 ብር ከ38 ከሆነ ካፒታል ጌን ይልድ አለን so ending price አችን 51 ብር ከ38 ነው beginning price አችን ደግሞ ስንት ነው 47 ብር ከ50 ነው ስለዚህ በሁለቱ መካከል ካፒታል ጌን አለ ከዛ ውጪ ዲቪደንድ አግኝቷል ዲቪደንድ ደግሞ ስንት ነው 0 ብር ከ72 ሳንቲም አግኝቷል 72 ሳንቲም አግኝቷል ስለዚህ የተጠየቃች ሆልዲንግ ፔሪድ ሪተርን ነው ሆልዲንግ ፔሪድ ሪተርን ለማግኘት ምን እናደርጋለን ሆልዲንግ ፔሪድ ሪተርን = ምንድነው የምናደርገው ending price ኦኬ ሲደመር ዲዳክሽን ወይንም ዲቪደንድ እንደማለት ነው ዲዳክሽን ማይነስ ምንድን a beginning price እዚህ ጋር ending price ነው ending price ሲደመር minus ending price beginning price ሲካፈል ለምን ለbeginning price አድርገን ነው የምንሰራው ስለዚህ ending price plus deduction minus beginning price ሲካፈል ለbeginning price እዚህ ጋር ታዲያ ending price አይስት ነው 51 ብር ከ38 ሳንቲም ሲደመር ዲዳክሽናችን ዲቪደንዷ ስንት ነች 0.772 minus beginning price 47.5 cents 50 cents divided by the beginning price still 47 ብር ከ50 ሳንቲም ነው ይሄንን በመትቀናነሱበት ሰዓት for sure የሚመጣላችሁ 9 ብር ከ6 9.68% ይመጣል this is called the holding period return but you are not only asked to find the holding period return still ሌላ one more additional requirement አለ additional requirement ደግሞ what will be the dollar profit or loss የሚለውን ደግሞ ማግኘት ይገባናል so the dollar profitውን ለመስራት dollar profit or lossውን ለመስራት ደግሞ ምንድነው የምናደርገው ከላይ ያለውን ነገር ነው የምንሰራው ምን አገኘን የሚለውን ነገር ነው ስለዚህ ምንድነው የምናደርገው ይሄን ለመስራት ደግሞ ending priceአችን ሲደመር ምን ዲዳክሽናችን ሲቀነስ ምን beginning price አድርገን ነው የምንሰራው ስለዚህ end priceአችን ስንት ነው እዚህ ጋር 51 ብር ከ38 ሲደመር 72 ሳንቲም ሲቀነስ beginning price is how much 47 ብር ከ50 47 ይሄንን በመንሰራበት ሰዓት I think የሚመጣው 4 ብር ከ60 ይመጣል ስለዚህ መልሱ 4 ብር ከ60 እና 9 ብር ከ68 የሚለው C ትክክለኛው መልስ ይሆናል ማለት ስለዚህ the answer will be C is the right answer C is the right answer ሶስተኛ you purchase 100,000 shares okay you purchase 100,000 shares for 25 ብር per share after holding the stock for 6 years and not receiving any dividend you will stock the stock ስለዚህ ምንድነው እዚህ ጋር beginning price አለን the beginning price is 25 and the ending price is how much 42 እዚህ ጋር የምናገኘው ዲቪደንድ የሚባል ነገር የለንም ግን ያለው ምንድነው ካፒታል ጌን አለ በ6 አመት ውስጥ ስቶኩ ፕራይሱ አፕሪሺየት አድርጎ የምንሸጥበት ዋጋ ከገዛንበት ዋጋ ከፍ ያለ በመሆኑ የተነሳ ካፒታል ጌን ይኖርናል ከዚህ ተነስታችሁ holding period እና annual return ስንት ነው የሚላችሁ ነው how much the annual return on this investment ስለዚህ በዚህ የተነሳ holding period ሪተርኑን ለመስራት ምንድነው የምናደርገው end price minus beginning price ሲካፈል ለማን ነው የምናደርገው ለbeginning price ነው የምናደርገው ለምንድነው ዲቪደንድ እዚህ ጋር ዲዳክሽን ስለሌለ ማለት ዲቪደንድ not receiving any dividend ስላለ ዲዳክሽኑ 0 ነው ስለዚህ ምን እናደርጋለን 42 ሲካፈል ለስንት ለ42 ሲቀነስ 25 ሲካፈል ለስንት ለ25 እናደርገዋለን ከዛ ይሄኛ የሚመጣው for sure 68% ይመጣል ስለዚህ ሌላ የሚያመሳስለው ነገር የለም 68% ይመጣል ማለት ነገር ግን ይሄኛውስ እዚህ ጋር ሌላ 68% ቢመጣ ይበቃል ማለት ነው አይደለም ሁለተኛ የተጠየቃችሁት ደግሞ annual return ነው effective annual return ደግሞ ለማወቅ ከፈለጋችሁ ተማሪዎች በዚህ ፎርሙላ ተሰራላችሁ ምን ብላችሁ አንድ ሲደመር holding period return okay the power of what 1/n - 1 አድርገን እንሰራለን ይህ ማለት
አንድ ሲደመር 68% ማለት 0.68 ነው ስለዚህ አንድ ሲደመር 0.68 0.68 ይመጣል ከስንት አመት በኋላ ከ6 አመት በኋላ n ኗ 1/6 ትሆናለች ሲቀነስ አንድ እናረጋለን ይሄንን በመሰሩበት ሰዓት የሚመጣው ጠቅላላ የሚመጣው ጠቅላላ 0.0903 ይመጣል which is around 9.03% ይመጣል okay 9.03% ስለዚህ መልሳችን 9.03% so መልሱ ምን ይሆናል ሁለቱም 68% እና 9.03 የያዘው ይሆናል ማለት okay so the answer is B አራተኛ dash may be defined as a measure of uncertainty in a set of potential outcome for an event in which there is a chance for some loss maybe a measure of uncertainty ስለዚህ የመሆን ያለ መሆን እድሉን ሜጀር ያደርጋል አንድ ነገር ሰርቴን ከሆነ ሰዎች አንድ ነገር ሰርቴን ከሆነ ስንት ነው ውጤቱ probability chance of occurrence 0 ነው አንድ ነገር ደግሞ እንደማይከሰት እርግጠኛ ከሆነ ደግሞ ምንድነው 0 ነው ግን probability ያለ ማለት ሁሉ ጊዜ ከ0 እስከ 1 ይሆናል ማለት ነው ስለዚህ probability range የሚያደርገው በ0 እና በ1 መካከል ነው እዚህ ጋር የሚላችሁ may be defined as a measure of uncertainty and a set of potential outcome for an event in which there is a chance for some loss diversification አይሆንም diversification it goes with all adage which says don't put your all eggs in a basket የሚለው ህግ ነው ለdiversification አይሆንም uncertainty አይሆንም collaboration አይሆንም ስለዚህ ሊሆንም ትክክለኛው መልስ ማለት ነው risk ነው የሚሆነው risk may እዚህ ጋር so risk may be okay risk may be defined as a measure of uncertainty in a set of potential outcome for an event in which there is a chance for some loss ማለት ነው ስለዚህ እንደዛ አድርገን እናያለን so the answer will be which of the following investment is considered to be risk free okay risk free የሚባለው ማን ነው by default risk free asset ብለን የምንጠራቸው አንደኛ treasury bill ነው የገቨርንመንት ጠቅላላ ነገሮችን ዲፎልት የመሆን probability of government chance of default ሬቱ በጣም አነስተኛ በመሆን የተነሳ መንግስት ኢሹ የሚያደርጋቸውን ጠቅላላ ቦንዶች treasury bills ምናምን ምን ብለን እንጠራቸዋለን risk free asset ብለን የምንጠራቸው እነሱ ናቸው ነገር ግን ከሁሉም ኢሹ የሚደረገው መንግስት ኢሹ ካደረገው ገቨርንመንት ቦንድ ወይንም ደግሞ ስቴት ቦንድ ወይንም ደግሞ ሌላ አይነት ፎርም ኦፍ treasury bill ኢሹ ካደረገ እሱ risk free asset ብለን የምንጠራው ነው currency option አይደለም currency option is not considered as default risk risk AAA rated corporate bond እሱም አይደለም AAA rated corporate bond by the way ሲሆን ሬቲንግ ኤጀንሲዎች እንዳሉ ታውቃላችሁ ተማሪዎች ሬቲንግ ኤጀንሲዎች አሉ ዓለማችን ላይ በጣም የታወቁ ሬቲንግ ኤጀንሲዎች ሶስት አሉ አንደኛው S&P ነው ወይንም ስታንዳርድ ኤንድ ፑርስ የሚባል ድርጅት አለ ሁለተኛ ሬት የሚያደርገው ደግሞ ማን ብለን የምንጠራው አለ ሙዲ ብለን የምንጠራው አለ ሶስተኛው ደግሞ ፊች ብለን የምንጠራው አለ ኦኬ ፊች ብለን የምንጠራው አለ ለምሳሌ ሶስቱም 18 አይነት አፕሮችን ይጠቀማሉ እንደምታውቁት ስታንዳርድ S&P የሚባለው ከ1 እስከ 18 ይጠቀማል ከምን ይጀምራል ከመጀመሪያው ከካፒታል A double small a አንስቶ እስከ C double A 2 ድረስ ይጠቀማል ማን ስታንዳርድ ኤንድ ፑር ላይ ስንመጣ ከፕራይሙ ይሄ ፕራይም ተብሎ ይጠራል ሰዎች ይሄኛው ፕራይም ተብሎ ይጠራል በክሬዲት ሬቲንግ ኤጀንሲ S&P ይሄኛው ደግሞ ኤክስትሪምሊ ስፔኩሌቲቭ ሪስክ አለው ተብሎ ኤክስትሪምሊ ስፔኩሌቲቭ ነው ተብሎ የሚጠራው ይሄ ነው ሙዲ ላይ ደግሞ ስንሄድ በተቃራኒው ኦኬ ሙዲ ላይ ደግሞ በምንሄድበት ሰዓት ተማሪዎች ከትሪፕል ካፒታል A ይነሳና ፕራይም ተብሎ ከሚጠራው ሴፍ ከሚባለው አንስቶ እስከ መጨረሻው ስፔኩሌቲቭ ሪስክ ኤክስትሪምሊ ስፔኩሌቲቭ ሪስክ አለው ከሚባለው ወደ ደብል ካፒታል C ይሄዳል ፊች የምንለው ደግሞ ኦኬ ፊች ብለን የምንጠራው ደግሞ ሶስተኛው ሬቲንግ ኤጀንሲ ልክ እንደ ሙዲ ሁሉ እሱም ከትሪፕል ካፒታል A ይነሳና ነገር ግን ኤክስትሪምሊ ስፔኩሌቲቭ ሪስክ አለው የሚለው ግን እሱ 3 ካፒታል C ያለው ነው ኦኬ 3 ካፒታል C ያለው ነው 18 አይነት አፕሮች አሉ 18ቱን ወደ 8 ቦታ ይከፍላቸዋል ፕራይም ሃይ ግሬድ አፐር ግሬድ ሎወር ሚዲየም ግሬድ
non investment grade speculative, highly speculative, substantial risk እና extremely speculative ብሎ ይጠራቸዋል። ስለዚህ በዚህ አይነት ሬቲንግ ኤጀንሲ ትሪፕል ኤ የሚባለው በማን ነው ማለት ነው? አይዘር በፊች ነው ኦር በሙዲ ይሆናል ማለት ነው። ፕራይም ነው ማለት ነው፣ ግን ሪስክ ፍሪ አሴት ነው ማለት አይቻልም። ስለዚህ ሪስክ ፍሪ ተብሎ የሚጠራው የአሴት አይነት ማን ነው? ትሬዠሪ ቢል ነው። if you make an investment on the treasury bill, then we will anticipate the return. The riskiness of such kind of investment is assumed to be how much? Zero. But the return ይሆናል። ስለዚህ መልሱ D ይሆናል ማለት ነው። D ይሆናል። እንቀጥል። Which of the following statement is true about variance? Which of the statement is true about variance? Variance ምንድን ነው? Variance is a measure of how spread out, okay, set of value is ማለት ነው። ቫልዩዎች ከዋናው ከሚኑ ምን ያህል ስፕሪድ አድርገዋል የሚለውን ነገር ያወራልናል። it quantifies the degree of dispersion or variability in a data set. Okay, variance የምንለው ነገር it quantifies the degree of dispersion, spread ማለት ነው, or variability in a data set. So variance describe how spread out a set of number or a value is around its mean or average. ልክ ነው። Variance is essentially the variability from the average or the mean. Yes, ልክ ነው። The larger the variance, the greater the dispersion and the greater the volatility. ስለዚህም ልክ ነው። variance ላይ few things on variance ለማለት ያክል ምንድነው? higher variance, okay, higher variance suggests greater variability አለ። greater variability ማለት ሪስኩን በዛው መጠን ይጨምራል እንደማለት ነው። lower variability ደግሞ suggest ማሪው the value are more clustered or near or approximate to around the mean ይሆናል። populated የሚሆኑት around the mean ይሆናል። ስለዚህ መልሳችን ምን ይሆናል? D is all of the above statements are true. እንቀጥል። Find the standard deviation for a security that has 3 1-year return 5%, 10%. sample ነው ይሄ population አይደለ፣ sample mean ነው የምንሰራው። so የተጠየቅነው ስታንዳርድ ዲቪዬሽን ነው። ስታንዳርድ ዲቪዬሽኑን ለመስራት ደግሞ ተማሪዎች የምናደርገው ምንድነው? ሪተርን ተሰጥቶናል። መጀመሪያ ስታንዳርድ ዲቪዬሽን ለመስራት ምን ያስፈልገናል? ሚን ያስፈልገናል ወይንም ደግሞ አቨሬጅ ሪተርን ያስፈልገናል። ስለ ሲምፕል አርithmetic ሚን ስለሆነ እዚህ ጋር ምንድነው የምናደርገው? 5% ሲደመር 10% ሲደመር 15% ሲካፈል ስንት ነው? ቫሪያብሎች ፍሪኩዌንሲያቸው 3 ነው ነምበር ኦፍ ኦብዘርቬሽናችን። ስለዚህ 5 ሲደመር 10 15 15 ሲደመር 15 30 30 ሲካፈል ለ3 ስንት ነው? 10% ይመጣል። ከዛ ምን ያህል ዲስፐርሽን አለው የሚለውን ነገር ለማስራት ወደ እንሄዳለን። ወደ ስታንዳርድ ዲቪዬሽን እንሄዳለን። ስታንዳርድ ዲቪዬሽን ስንሰራ ምንድነው የምናደርገው? ራዲካል ኦፍ ዋት? the summation of ምንድን xi አይደለ ማይነስ ምንድን ሚኑ ወይንም ደግሞ አርithmetic average ሚኑ ሲካፈል ለምን ለn -1 ነው የምናደርገው። ስለዚህ ጋር ይሄንን በመንሰራበት ሰዓት ምን ይመጣል ስንል standard deviation is equal to radical ውስጥ አድርገን ምንድነው የምናደርገው? 5% ሲቀነስ ስንት ፐርሰንት? 10% ስኩዌር ይደረጋል። እዚህ ጋር መርሳት የሌለባችሁ ስኩዌር እናደርጋለን። ሲደመር ከዛ ደግሞ በ10% እና በሚኑ መካከል 10% ዲፈረንስ ስኩዌር ሲደመር ስንት ነው የምናደርገው? 15 ሲቀነስ ኤክስፔክትድ ሪተርኑ 10 ስኩዌር ከዛ ሲካፈል ስንት ነው ቫሪያብላችን? 3 ሲቀነስ ስንት? 1። ስለዚህ እዚህ ጋር ይሄንን ብንቆርጠው ራዲካሏን እዚች ጋር ብቻ ብናስቀምጣት ይሄ ስንት ይመጣል ስንሰራው? 25 ይመጣል። ራዲካል ኦፍ 25 ማለት ደግሞ ስኩዌር ሩት ኦፍ 25 ወይንም ራዲካል ኦፍ 25 ስንት ይመጣል? 5 ይመጣል። ስለዚህ ስሩት እናንተ ራዲካል ኦፍ 25 ነው የሚመጣው። ስለዚህ መልሳችን ማን ይሆናል? C is the answer. C is the answer. Okay? C ትክክለኛው መልስ ነው። እንቀጥል። stock A B C and D have standard deviation respectively 20 የA standard deviation 20 ነው። የB standard deviation ደግሞ 5 ነው። የC standard deviation ደግሞ 10 ነው። የD standard deviation ደግሞ 15 ነው። which one is the riskiest? ምንድነው association?
አሶሲዬሽኑ ስታንዳርድ ዲቪዬሽን ወይንም ቫሪያቢሊቲን በምን ሜጀር በመናረግበት ሰዓት ስታንዳርድ ዲቪዬሽን እየጨመረ በሄደ ቁጥር so standard deviation እየጨመረ በሄደ ቁጥር ወይንም if the given investment records a higher standard deviation ትልቅ standard deviation ካለው standard deviation ትልቅ የሆኑ ነገሮች ጠቅላላ ቮላቲሊቲያቸው ምን ያረጋል ይጨምራል ቮላቲሊቲው ምን ያረጋል ቮላቲሊቲው ይጨምራል ቮላቲሊቲው ጨመረ ማለት ደግሞ ሪስኩ ምን ያረጋል ይጨምራል ስለዚህ ከነኚህ ውስጥ ትልቅ ሪስክ ወይንም ቮላቲሊቲ ያለው ማን ነው ወይንም ትልቅ standard deviation A B C D ስለዚህ A ትልቅ standard deviation ስላለው standard deviation ደግሞ measure of ምንድነው volatility ነው which indirectly measure ምን ያረጋል ሪስክን measure ያረጋል ስለዚህ the answer is A ትክክለኛው መልስ ነው ማለት መልካም Your investment banking firm has estimated what is your new issue of bond is likely to sell for under several different economic conditions. What is the expected or the average selling price of each bond dealer? Each bond. ስለዚህ ይሄኛው ነገር ቢሆን እንዴት አርጋችሁ average expected ወይንም average እንደዚህ አይነት ነገር ሲሰጣችሁ ምንድነው የተጠየቃችሁ ያለው expected payoff ወይንም average selling price ነው so expected payoff ለመስራት expected payoff ለመስራት ምንድነው የምናደርገው ሁሉ ጊዜ the sum of ምንድነው የምናደርገው payoff ወይንም ምንድን bond price እንደማለት ነው bond price ወይንም payoff of the eyes stock ወይንም the eyes bond times the probability of the eyes ነው የምናደርገው አይ የሚባለው ስለዚህ ስንት ቦንዶች አሉን 3 ቦንድ በሪሴሽን በስቲዲ ኤንድ በቡም ነው ስለዚህ እያንዳንዱን probability በቦንድ ፕራይስ አባስተን ከዛ ምን ማድረግ ነው መደመር ነው ይሄ ማለት ምን ማለት ነው ነጥብ 35 ሲባዛ በስንት በ970 ሲደመር ነጥብ 55 ሲባዛ በስንት በ1000 ሲደመር ነጥብ 10 ሲባዛ በ1150 ነው የምናደርገው ይሄንን በመናረግበት ሰዓት ይሄ 339 ብር ከ50 ይመጣል ሲደመር 550 ይመጣል ሲደመር 115 ይመጣል ይሄንን በአጠቃላይ ስንደምር 1004 ብር ከ50 ሳንቲም ይመጣል ስለዚህ መልሳችን 1004 ብር ከ50 ይመጣል right that's the answer ስለዚህ probability በፕራይስ ከዛ በኋላ መደመር ነው expected payoff ብለን የምንጠራው ማለት ነው right which of the statement below is not correct if two investments have the same expected return the investment with the low risk is preferred አሁን ይሄኛው ደግሞ ምንድነው የምናደርገው return risk and return trade off ነው የምናደርገው still ተመሳሳይ የሆነ ሪተርንም እየሰጠን ምን ፈልገው ምን አይነት ነው የተሻለ ተመሳሳይም ሆኖ እኮ የተሻለ የሚባልም ደግሞ ተመሳሳይ አለ አይደል 10 እና 10 ከማድረግ ይልቅ 100 እና 100 ሪተርን የሚያስመዘግበል ነገር ሊኖር ይችላል ለምሳሌ 10 እና 10 ሪተርን አለ investment with the low risk ነው ሜጀር የሚደረገው ይላል low risk ከሆነ እነኚህ ሪስኩ ሪተርኑ አነስተኛ ይሆናል ነገር ግን ሪስኩ ደግሞ ሃይ ከሆነ ሪተርኑ ምን ይሆናል ሰዎች ብዙ ይሆናል ስለዚህ ለምሳሌ 5 ሊሆን ይችላል እዚህ ጋር ሪስኩ 6 ሊሆናል እዚህ ጋር የመዘገብነው ሪስክ ምንድነው ስሞል በመሆኑ የተነሳ የተመዘገበው ሪተርን ምን ሆነ አነስተኛ እንዲሆን አደረገ ነገር ግን ሪተርኑ እንዲበዛ ከተፈለገ ሪስኩ ምን እንዲሆን ያስፈልጋል ወገኖቼ ከፍ እንዲል ያስፈልጋል ስለዚህ ሪስክ ኤንድ ሪተርን ትሬድ ኦፍ ወይንም ፔይ ኦፍን በመንመለከትበት ሰዓት መምረጥ ያለባቸው even if ተመሳሳይ የሆነ ሪተርን ቢኖራቸውም እንኳን መምረጥ ያለብን ምንድነው ትልቅ ሪስክ ያለውን ነገር መምረጥ አለብን ስለዚህ if two investment ይሄኛው አይሆንም ማለት ነው if two investment have the same expected return the investment with the greater risk is preferred የሚለው B ትክክለኛው መልስ ይመጣል ማለት B is a ትክክለኛው መልስ ሌላውን ሳናነብ ማለት ነው diversification is not putting all your eggs in one basket yes diversify ማለት ሁሉንም ያላችሁን ገንዘብ አንድ ስራ ላይ አትስሩ ከቻላችሁ በተን ማድረግ መበታተን ያስፈልጋል ስቶክ ላይ ቦንድ ላይ ትሬጀሪ ቢ ላይ ወይንም የተለያዩ ነገሮች ላይ ማድረግ ያስፈልጋል ወይንም የተለያዩ ኢንቨስትመንት ኦፖርቹኒቲ ላይ ኮንስትራክሽን አንድ ስቶክ ላይ ሁለት ሆቴል ላይ ሶስት አራተኛ ሌላ ነገር ላይ በታደርጉ ምን ይሆናል ኢንቨስትመንት ኦፖርቹኒቲያችሁ ወይንም ሪተርናችሁ እየመጣ ይላል ዳይቨርሲፊኬሽን ማለት ሁሉንም እንቁላላችሁን አንድ ቅርጫት ውስጥ አትክተቱ ነው የሚለው ብትችሉ
በአንድ ቅርጫት ውስጥ ስንት እንቁላል? አንድ እንቁላል። በአንድ ቅርጫት ውስጥ ስንት እንቁላል? አንድ እንቁላል። በአንድ ቅርጫት ውስጥ አንድ እንቁላል። ምክንያቱም ቢያንስ ይሄ ቅርጫት እንኳን ቢሰበር ቢወርቅ በአንድ ቅርጫት ውስጥ ብዙ እንቁላሎችን ከታችሁ ከሆነ ብዙ እንቁላል የማጣት ፕሮባቢሊቲያችሁ ምንድነው? እዚህ ጋር ሃይ ነው። losing many eggs ማለት ነው። losing many eggs በአንድ ጊዜ ብዙ እንቁላል የማጣት እድላችሁ ሰፊ ነው። በዚህኛው ግን በአንድ ቅርጫት ውስጥ አንድ ብዙ እንቁላል ብቻ ካስቀመጣችሁ ግን የማጣት ፕሮባቢሊቲያችሁ ስንት ነው የሚሆነው? አንዷን ብቻ እንቁላል ነው የምታጧት። a common investment strategy yes ይሄኛውም ሁሉ መልስ ነው። ስለዚህ D is the right answer. D ትክክለኛው መልስ ይሆናል ማለት ነው። okay, correlation, a standardized measure of how stock perform relative to one another in different state of the economy has a range from obvious correlation range from negative ከስንት እስከ ስንት ነው correlation range የሚያደርገው ሰዎች ከኔጌቲቭ 1 እስከ 1 ነው correlation range የሚያደርገው ከኔጌቲቭ 1 እስከ 1 ነው range የሚያደርገው correlation በብዛት ምንድነው የሚያደርገው a coefficient okay a correlation coefficient is a numerical value that range from -1 to 1 plus እዚህ ጋር bear in your mind that a correlation ምን ሊሆን ይችላል greater than 0 ሊሆን ይችላል correlation coefficientታችን less than 0 ሊሆን ይችላል correlation coefficientታችን እኩል ይሆናል 0 ሊሆን ይችላል correlation coefficientታችን እኩል ይሆናል 1 ሊሆን ይችላል correlation coefficientታችን 0 ሆነ ማለት correlationu ምንድነው ፖዚቲቭ ይሆናል okay correlation coefficient less than 0 ሆነ ማለት ምንድነው ማለት ነው it's negative correlation coefficient 0 ሆኖ ማለት there is no linear relationship ማለት ነው correlation coefficientታችን አንድ ሆነ ማለት strong correlation አለው ማለት strong correlation ማለት ስለዚህ መልሱ የሚሆነው ማለት ነው ከኔጌቲቭ 1 እስከ 1 ድረስ ይሆናል ማለት ስለዚህ C is the answer You wish to diversify your single security portfolio in a way that will maximize your reduction in risk. Which of the following securities should add to your portfolio? ሪስካችን ሚኒማይዝ የሚያደርግልን ከሆነ ማለት ያ ሪስክ ሚኒማይዝ የሚደረገው በምንድነው? ሪስክ ሚኒማይዝ የሚደረገው ኮሪሌሽኑ ምን ሲሆን ኔጌቲቭ ነው። አንዱ ሲጨምር ሌላኛው እንትን ስለሚል እዚህ ጋር ተማሪዎች የተጠየቃችሁት ሪስኩን እንዴት አድርገን ነው ሚኒማይዝ የምናደርገው ግን ምን ያደረገ ሲንግል ሴኩሪቲ ፖርትፎሊዮ ስለዚህ ሲንግል ሴኩሪቲ ፖርትፎሊዮ ከሆነ ኮሪሌሽኑ ኔጌቲቭ ከሆነ ሪስኩ ምን ያደረገ ይመጣል ይቀንሳል ስለዚህ ሁሉ ጊዜ ማሰብ ያለባችሁ ሪስክን ሪዲዩስ ለማድረግ የምንጠቀመው ኮኤፊሺየንት የትኛውን ነው የኮሪሌሽን ኮኤፊሺየንቱ ኔጌቲቭ የሆነውን ሁሉ ጊዜ ብትመርጡ ሪስኩ ምን ያደርጋል ይቀንሳል ምክንያቱም ሪስኩ እየቀነሰ በሄደ ቁጥር እንትን ኢንቨርስ የሆነ ሪሌሽንሺፕ ስላላቸው ነው ስለዚህ 13ኛ ቢ ስለዚህ ምን ማድረግ አለብኝ ኔጌቲቭ correlation is good for diversification ብላችሁ መደምደሚያ ወይንም point to make okay possible key takeaway እዚህ ጋር whenever there is a negative correlation then it is ideal or suitable or good for diversification so that's why we make the answer B የሆነበት ምክንያት ያ 14 which of the following statement is false statement false የሆነ የትኛው ነው the maximum benefit to diversification between security occur when they are perfectly positive correlated ቀደም ያልኳችሁን ነገር እንዳትረሱ maximum benefit of diversification when negative correlation good for diversification ብያችኋል በተጨማሪም whenever someone intended to earn a maximum benefit of diversification that maximum diversification can be achieved when they are what negatively correlated ስለዚህ ሁሉ ጊዜ maximum benefit of diversification የሚመጣው ሪተርኑ በጣም ከፍ የሚለው ሪስኩን ኮሪሌሽኑ ምን ስናደርገው ነው ኔጌቲቭ ኮሪሌትድ ሲሆን ነው ስለዚህ the maximum benefit to diversification between security occur when they are perfectly negatively correlated በቃ ስለዚህ ትክክለኛው መልስ ማን የሚሆነው ማለት ነው which of the following statement is false ነው የሚለው ለካ ስለዚህ የማክሲመም ቤኔፊት ቱ ዳይቨርስ ቢትዊን ሴኩሪቲ ኦከር when they are perfectly ይሄኛው አይሆንም false ነው ማለት ትክክለኛው ሐሳብ እሱ አይደለም ማክሲመም ዳይቨርሲፊኬሽናችን የሚወጣው መቼ ነው perfectly negative correlated ሲሆን ነው ስለዚህ false ነው ማለት ነው ምክንያቱም ማክሲመም ቤኔፊት ቱ ዳይቨርሲፊኬሽን ቢትዊን ሴኩሪቲ ኦከር when they are what perfectly positively correlated ሲሆን ነው ስለዚህ A አይሆንም negatively correlated ሲሆን ነው maximum benefits of diversification የምናገኘው so A መልስ ይሆናል The type of risk that can be diversified away is called በደንብ አርጋችሁ
type of risk ሁሉ ጊዜ የአንድ ኢንቨስትመንት ሪስክ ቶታል ሪስክ ብለን ብንጠራው የሁለት ሪስኮች ድምር ውጤት ነው ተማሪዎች የማንና የማን የሲስተማቲክ ሪስክ እና የአን ሲስተማቲክ ሪስክ ድምር ነው የሲስተማቲክ ሪስክ እና የአን ሲስተማቲክ ሪስክ ድምር ውጤት ነው ምን ማለት ነው ሲስተማቲክ ሪስክ የሚለውን ነገር ልንገራችሁ ሲስተማቲክ ሪስክ ብለን የምንጠራው ሪስክ ኦኬ ሲስተማቲክ ሪስክ ብለን የምንጠራው አንደኛ it is also known as market risk ተብሎ ይጠራል ወይንም ደግሞ ምንድን undiversifiable risk ተብሎ ይጠራል ወይንም ደግሞ it is a system wide risk ነው a system wide risk ነው right system wide risk ነው non diversifiable ነው okay non diversifiable ነው ይሄኛው ከአቅማችን በላይ በሆኑ common በሆነ ለሁሉም ተመሳሳይ በሆኑ ነገሮች ምን የሚያደርግ ነው የሚፈጠረው ነው it is caused by factors that affect all investment such as interest rate በinterest rate የተነሳ በምን የተነሳ በኢንፍሌሽን ሬት ሊሆን ይችላል ወይንም ደግሞ በጂኦፖለቲካል ኢቨንቶች የተነሳ የሚመጣ ከሆነ ይሄንን ሪስክ ምን ብለን እንጠራዋለን ሲስተማቲክ ሪስክ ብለን እንጠራዋለን ሲስተማቲክ ሪስክ ብለን እንጠራዋለን በብዛት በፋይናንስ ሲስተማቲክ ሪስክ ሜጀር የምናደርገው በማን ነው ሰዎች ሜጀርመንት ኮልድ ምን ተብላ የምትጠራለች ቤታ ብለን የምንጠራዋለን በተቃራኒው ደግሞ ተማሪዎች ማን ተብሎ የሚጠራለ አንሲስተማቲክ ሪስክ ብለን ደግሞ የምንጠራዋለን ይህ አንሲስተማቲክ ሪስክ ምን አይነት ሪስክ ነው which is specific to single set of investment specific ነው ሁለተኛ በባህሪው ስፔሲፊክ ነው ስላችሁ ከአንድ ኢንቨስትመንት ጋር የሚገናኝ ነው ማስወገድ አንሲስተማቲክ ሪስክን ማስወገድ ወይንም ሪዲዩስ ማድረግ እንችላለን throughout diversification ስለዚህ ይሄኛው ምን ተብሎ ይጠራል diversifiable ነው ኦኬ idiosyncratic ነው idiosyncratic risk ነው it is unique to the particular company or the particular investment ስለዚህ the type of risk that can be diversified መሆን የሚችለው ማን ነው unsystematic risk ነው yes systematic risk አይደለም unsystematic risk ነው ካል diversifiable ነው እንጂ non diversifiable አይደለም unsystematic risk system wide አይደለም system wide ማን ነው systematic risk ነው ስለዚህ the type of risk that can be diversified away is called ምን ተብሎ ይጠራል ይሄ risk we call it unsystematic risk ብለን እንጠራው ስለዚህ ለ15ኛ መልስ A ይሆናል ማለት ነው bravo so the answer will be A ይሆናል እንቀጥል which of the following is not a definition of beta define ስናደርግ ምንድነው beta is a measure of systematic risk no yes it's obvious beta is a measure of systematic risk no indicating how much an investment contributes to the overall risk of a diversified portfolio ያንን measure ያደርጋል ስለዚህ which of the following is not a definition of beta ነው የሚለው is a measure of systematic risk yes systematic risk ደግሞ በባህሪው ምን አይነት nature አለው የሚለውን ነገር ማወቅ ያስፈልጋል systematic risk ቀደም ብለናል diversify መደረግ የማይችል የማርኬት ሪስክ የሆነ risk that can be avoided no okay so which of the following is not a definition of beta ነው የሚለው a definition of beta ያልሆነው የትኛው ነው እያላችሁ ነው so a measure of systematic risk ነው አዎ ልክ ነው a measure of risk that can be avoided ስለዚህ avoided reduced የሚሆነው ደግሞ unsystematic risk ነው okay diversifiable risk ስለዚህ ይሄኛው avoid መደረግ አይችልም systematic risk avoid መደረግ ስለማይችል ይሄኛው ስለ unsystematic risk ነው ያወራ ያለው ቤታ ደግሞ measure የሚያደርገው ስለ systematic risk ነው a statistical measure of an individual asset or portfolio movement with the return of the market yes a measure of non-diversible እነኚህ ነክናቸው ግን is not ስለሚል ያልሆነው ማን ነው B መልስ ይሆናል ማለት B መልስ ይሆናል ማለት okay B መልስ Mark owns the following portfolio of security. What is the beta for the portfolio? How much is the beta? Beta of the portfolio, beta of the portfolio will be obtained by the summation of what? Betas of I's stock times what? The weighted or the percentage of the portfolio. weight-ን ነው ምናር ስለዚህ ቤታው ሜጀር በመናረግበት ሰዓት ይሄ ነው ስለዚህ 3 ስንት ስቶኮች አሉ ስንት ሴኩሪቲዎች አሉ 3 ስለዚህ ሰም ነው የምናረጋው so 0.75 times ስንት 10% plus
1.00 times ስንት percent 55% plus 1.55 ሲባዛ 35% እንዲህ ነው የምናደርገው ሶ ይሄ ሲሆን ስንት ይመጣል 0.075 plus 0.55 plus 0.5425 then ጠቅላላ ስንት ይመጣል 1.1675 ይመጣል so the answer will be D. The portfolio of the beta is 1.16 ነው የመጣው ምን ማለት ነው እዚህ ጋር greater than beta በምንመለከትበት ሰዓት beta የቤታ ቫልዩ ምን ሊሆን ይችላል እኩል ይሆናል 1 ሊሆን ይችላል የቤታ ቫልዩ ከ1 ሊበልጥ ይችላል የቤታ ቫልዩ ከ1 ሊያንስ ይችላል ቤታ ቫልዩ 1 ከሆነ ይሄ የሚያሳየው the investment is expected to have the same level of volatility than the market ከማርኬቱ ጋር የኢንቨስትመንቱ volatility ተመሳሳይ ነው ቤታው ከ1 በላይ ከሆነ ደግሞ the investment is expected to be more volatile ይሆናል እዚህ ጋር more volatile than the market less than 1 ከሆነ ደግሞ ምንድነው it become less volatile ነው እኩል ይሆናል ከሆነ ደግሞ the same level of what volatility with the market ማለት ነው ስለዚህ ያንን ያሳየናል ማለት መልካም እንቀጥል assume the following information about the market and the lithium motor stock lithium beta ስለዚህ ጋር የተሰጠን ነገር አለ እዚህ ጋር የተሰጡን ነገሮችን በመንሰራበት ሰዓት the beta for the company is 1.80 and the return on risk-free asset is 2.50 and the market risk premium okay the return on the market risk premium is how much 7%. Don't forget that this market risk premium is the difference between what the expected return on the market portfolio and the risk free asset ስለዚህ ምን ማለት ነው the return on the market risk premium ማለት is the difference between ምንድን the return on what the expected return on the market portfolio ሲቀነስ ምን ማለት ነው the return on risk free asset ነው by the way the security market line ወይንም SML የምንለው capital asset pricing model ወይንም KPM የሚባለው ፕሮሲስ ነው ይሄ efficient market ነው ይሄ የሴኩሪቲ ማርኬት ላይ የምንለው is a fundamental concept in the capital asset pricing model ወይንም KPM ነው plus it is a graphical representation of the relationship between the expected return and the systematic risk ነው ሁሉ ጊዜ the equation of the security market line ሁሉ ጊዜ የሚሰጠው በምንድነው the expected return of a single item is equal to ምንድነው ልክ እንደ capital asset pricing model risk free asset plus return on risk free asset times return on risk free asset plus the beta times ምንድን the return on the expected market return return on market portfolio minus ምንድነው the return on risk free asset ወይንም ደግሞ ምን ማድረግ እንችላለን return on free asset plus beta times በምንድን the return on the market risk premium እዚህ ጋር ታዲያ የተሰጣችሁ market risk premium ስለተሰጠ risk free asset ላይ return on risk free asset ስንት ነች 1.0 ሲደመር ቤታችን ስንት ነው ቤታ ነች ለካያችን ሶሪ ስለዚህ RF ስንት ነች 2.50 ኦኬ 2.50 plus the beta is 1.80 times the market risk premium ስንት መታለች 8.0% ስለዚህ ይሄንን በመንሰራበት ሰዓት የሚመጣው 2.50 2.50 plus 1.8 times 8 ስንት ይመጣል 0.144 ይመጣል ስለዚህ ይሄንን ስንሰራው 16.9% ይመጣል by the way how much is the expected return on market portfolio ስንት ነው the return on market portfolio ስንት ይመጣል ስንት ነው የሚመጣው ይሄንን ለመስራት ምን እናደርጋለን the risk market return on market risk premium okay market risk premium ማድረግ ነው market risk premium እቺኛው እንደዚህ ብናረግ the return on market expected
return on market portfolio is equal to ምን ማድረግ ይቻላል return on market risk premium ሲቀነስ ምን ማድረግ ነው risk free asset return ስለዚህ ስንት ማለት ነው ይሄ 8 ሲቀነስ 2.50 ይመጣና ስንት ይመጣል ነው ሲደመር ነው አይደል ዲፈረንስ ስለሆነ መደመር ነው ለካ ምክንያቱም እዚህ ጋር ማርኬት ሪስክ ፕሪሚየሙ RM ማርኬት ሪተርን ሲቀነስ RF ወይንም ሪስክ ፍሪ አሴቶች ላይ ስለዚህ ስንት ይመጣል 10 ከ50 ይመጣል ማለት እንደዛ አርጋችሁ ፈልጉ መልሱ ግን 16.90 ነው እዚህ ጋር እንደሰራውላችሁ መልካም okay given the unexpected market return on 10 a bit of ምናምን Carlson in the risk free asset what is the expected return on market risk ነው የሚላችሁ so ይሄንን ለመስራት አሁንም በዛኛው እንሰራለን the expected return on I's stock is equal to ምንድን return on free assets ሲደመር what beta times ምንድን the return on market return አይደለ ሲቀነስ return on free assets ስለዚህ RF here is 2% plus the beta is how much 1.75 times the market return 10% minus ስንት ነው የምናደርገው 2% ስለዚህ እዚህ ጋር ማርኬት ሪስክ ፕሪሚየሙ የ2 ነው ማለት ስለዚህ ሪተርን ኦን ማርኬት ሪስክ ፕሪሚየማችን ስንት ነው ማለት 8% ነው ማለት ሶ ይሄንን ስንሰራ 2% ሲባዛ 1.75 ሲባዛ በ8% ስታረጉ የሚመጣው 0.2.5 ነው አይደል 0.02 plus ይሄንን ስናባዛ 0.14 ይመጣል አንድ ላይ ስንሰራው 0.16 ይመጣል which is equal to the percent ሲዘላ 16% ይመጣል so መልሱ ማን ነው የሚሆነው A is the right answer A is the right answer ማለት okay both asset A and B plot on is security market line asset A has an expected return of ምንድነው የሚለው 20ኛ ስለመስራት given the return on stock A asset A is how much 17% and the beta which is found on A is 1.6 plus the return on beta B stock is 11% and the beta on B is 1 point what is the slope ነው የሚላችሁ እንደምታውቁት slope ማለት ምን ማለት ነው slope ማለት ምን ማለት ነው slope is equal to ወይንም m is equal to ምንድን change in y over what change in x change in y over change in x ይሄ ማለት ደግሞ ምን ማለት ነው y እዚህ ጋር የሚወስደው ሪተርኑ ነው and ሪተርኑ y ይሆናል ቤታ ቫልዩ ደግሞ ምን ይሆናል x ማለት ስለዚህ ምን ማለት ነው RA minus RB the return on asset A minus the return on stock asset B divided by beta of asset A minus beta of B ስለዚህ ስንሰራ ስንት ይመጣል ይሄ 17 ሲቀነስ 11 ሲካፈል 1.6 ሲቀነስ 1 ማለት ነው ሶ ይሄንን ስንከፍል ስንት ይመጣል 6 ሲካፈል ለ0.6 ይመጣል 6% ማለት ነው እዚህ ጋር ስለዚህ ይሄንን ስንሰራው ስንት ነው 0.06 divided by how much 0.6 ይሄንን ስንሰራው ስንት ይመጣል 10% ይመጣል ማለት ስለዚህ መልሳችን 10% ይሆናል 10% is the answer 10% is the answer okay እንቀጥል both asset A and B plot on security market line asset A has ziga asset A has expected return on asset A return ስንት ነው 15 and it is beta of asset A is 1.7 plus the return on B is expected to be 12% but the beta of B is equal to 1.1 what is the risk free asset ነው የሚላችሁ መጀመሪያ ይሄንን ለመስራት ምን እንሰራለን ስሎፕ እንሰራለን ቀደም እንዳልኳችሁ ስለዚህ ስሎፕ ማለት RA minus RB ሲካፈል ቤታ A minus ቤታ B ማለት ነው ሶ ምን እናደርጋለን እዚህ ጋር 15% ሲቀነስ 12% አይደለ ሲካፈል 1.7 ሲቀነስ 1.1 ይሄንን በመንሰራበት ሰዓት የሚመጣው ጠቅላላ ሲሰሩት 5% ይመጣል now we got it this one so
ስሎፕ ማለት ምን ማለት ነው በሴኩሪቲ ማርኬት ላይ በምንልበት ሰዓት it is the difference between what the return እቺኛው ማለት ምንድነው እቺኛው ማለት RM minus RF ማለት ነው which is equal to slope ማለት ወይንም which is equal to how much 5% አሁን የተጠየቃችሁት how much the risk free rate of return ነው ምንለው so ምን ማድረግ እንችላለን አሁን የማንን የፈለግነው what is the risk free asset ነው so the expected rate of return on A is equal to the return on risk free asset plus beta of what A ነው የምንወስደው beta of A times ምንድነው ያደረኩት RM minus what RF እንደዚህ አድርገን ነው የምንሰራው so the expected rate of return A is already given ስንት ነው የተሰጣችሁ 15 ተሰጥቷቸዋል is equal to the risk free rate is not yet known plus the beta of A is ስንት ነው 1.7 ሲባዛ RM minus RF which is slope ስንት percent መጥቷል እሱ 5% መጥቷል ይሄንን በመታደርጉበት ሰዓት ስንት ይመጣል RF-ን ለማግኘት ምን እናደርጋለን RF is equal to 15% አይደለ ሲቀነስ የዚህም የዚህ ብዜት ደግሞ የሚመጣው ስትሰሩት ስንት ይመጣል 8.5% አካባቢ ይመጣል ስለዚህ ይሄንን ስንቀናንሰው 6.5% ይመጣል 6.5 ስለዚህ አንሰራችን 6.5% ይመጣል ሶ ይሄንን ነው የምናገኘው ማለት ነው ሶ B is the answer ስለዚህ risk free return on risk free asset 6.5 ነው ማለት ነው እዚህ ጋር ያለውን በዚህ ስሩት ስለዚህ መልሱ A ይመጣል ለእናንተ እንደሙከራ ያክል ነው ለእናንተ እንደሙከራ ያክል እንድታዩት ነው ስለዚህ A መልስ ነው ለዛሬ ይብቃል ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ ዳታው ሪሰርቹ የሚያሳየው አብዛኞቹ ሰብስክራይብ ሳታደርጉ ነው ያያያችሁ ያላችሁ ጥሩ ነው ሰብስክራይብ ታደርጉ ተጠቅሙኛላችሁ ዋች አድርጉ ድጋፍ ለማድረግ የምትፈልጉ ሰዎች ካላችሁ ተካሊ ነጋሽ በሚል የንግድ ባንክ አካውንት 10248 በሚለው የንግድ ባንክ ኮድ ወይንም ደግሞ በቴሌብር አድሬስ 913477226 በቴሌብር ላይ ኮንትሪቢዩት ማድረግ ትችላላችሁ በነፃ ስለሆነ ሁሉም ነገር ክፈሉ ይያልኩ አይደለም ማድረግ የምትችላችሁ ወንድማዊ ገዛ ማድረግ የምትችሉ ከሆነ ለተለያዩ ነገሮች አይ ቲንክ እናንተ ገዛ ብታደርጉልኝ በዚህ ፊት ለፊት ሳንተያይ ቀርቶ ሳይሆን በዋይት ቦርድ ቪዲዮ ማውንት ተደርጎ ቪዲዮ እየተቀረጸ ባሳያችሁ የበለጠ አይ ቲንክ እሱ የሚያረካ ይመስለኛል እዚህ ጋር በኦዲዮ ብቻ ከሚሆን ማለት ነው ለዚህ አመሰግናለሁ ቸሪክ ተመን ነገ ሰው ይበለን ሰላም